ሰላም ጤና ይስጥልን የቢክሬቲቭ ላይክ ፕሮ ቻናል ቤተሰቦችና ውድ ተመልካቾች እንደምን ቆይታችኋል? በዛሬ ቪዲዮ ይዤላችሁ የመጣሁት እንዴት በቀላሉ ዩቲዩብ ላይ ማደግ እንደምንችል ቀላሉን ዘዴ አሳያችኋለሁ። ይህን ሴቲንግ በማስተካከል በቀላሉ ዩቲዩብ ላይ ማደግ ትችላላችሁ። አዎ በቀላሉ ማደግ ይቻላል። ስለዚህ ዛሬ እንዴት እንደሚሆን ሙሉ መረጃውን አሳያችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። የደውል ምልክቷን በመጫን ኦል የሚለውን በማብራት እንግዲህ ሁሉ ጊዜ የምለቃቸው ቪዲዮዎች በቀላሉ እንዲደርሳችሁ ማድረግ ትችላላችሁ። ተመልካቾቼ እንግዲህ ሰብስክራይበሮች ብቻ ነው ያላችሁኝ። እንግዲህ ከኦዲየንሴ ወይም ደግሞ ከተመልካቾቼ መካከል ከ80% በላይ ሰብስክራይብ አላደረጋችሁም። ቻናሌን ዝም ብላችሁ እየተመለከታችሁ ናችሁ ያሏቸው። አትሊስት በፐርሰንት ደረጃ 17% ያክል የምትሆኑት ብቻ ናቸው ሰብስክራይብ ያደረጋችሁት። ሰብስክራይብ ማድረጋችሁን አትርሱ ባካችሁ። ሰብስክራይብ ስታደርጉ እኔ ደግሞ ደስ ብሎኝ ሁሉ ጊዜ ቪዲዮ ልለቅላችሁ እችላለሁ። እኔም እየተማርኩ እንግዲህ ከዚህ በኋላ በላይቭ ቪዲዮዎች እንገናኛለን ብዬ አስባለሁ። ብዙ ነገር አብረን እንማማራለን። ስለ ዩቲዩብ ብዙ የምንማማረው ነገር አለ። ስለ ቲክቶክ የምንማማረው ነገር አለ። እያንዳንዱ ሶሻል ሚዲያዎች መረጃ ሲኖርኝ ወደ እናንተ ብቅ እያልኩ እንግዲህ አደርሳቸዋለሁ ማለት ነው። ስለ ዩቲዩብ አፕዴት ሲኖር በብዙ አደርሳቸዋለሁ ማለት ነው። ተመልካቾቼ ወደ ጉዳያችን ስንገባ በዛሬ ቪዲዮ ይዤላችሁ የመጣሁት ዩቲዩብ ላይ በቀላሉ ማደግ እንዴት እንደምትችሉ ነው ማሳያችሁ። እቺን ቀላል ሴቲንግ በማስተካከል በቀላሉ ዩቲዩብ ማሳደግ ትችላላችሁ። ቻናላችሁን ማሳደግ ትችላላችሁ። በቀላሉ ማሳደግ ትችላላችሁ። ይህን ቲፕ ተጠቀሙት። እስከ ቪዲዮ ፍጻሜ እንግዲህ በትኩረት እየተከታተላችሁ እያንዳንዱን ነገር ከኔ ጋር አድርጉ። በቀላሉ ዩቲዩብ ላይ በቀላሉ ማደግ ትችላላችሁ። ያለምንም ድጋፍ ያለምንም ሰብስክራይብ አድርጉኝ ጭቅጭቅ በቀላሉ ማደግ እንደምትችሉ እኔ ራሴ ያየሁት ነገር አለ። እሱን እናስተካከላለን። እስከ ቪዲዮ ፍጻሜ በትዕግስት ተከታተሉኝ። ወደ ቪዲዮ እናልፋለን ማለት ነው። ተመልካቾቼ አሁን የምንገኘው እንግዲህ በዩቲዩብ ስቱዲዮ ውስጥ ነው። ይህንን ሴቲንግ ማሳያችሁ በዩቲዩብ ስቱዲዮ ውስጥ ነው። በቀላሉ ይህን ሴቲንግ በማስተካከል ቻናላችሁን ማሳደግ ትችላላችሁ። እንግዲህ ብዙ ሰዎች ቪዲዮ አፕሎድ ሲያደርጉ ይሳሳታሉ። ይህንን ሴቲንግ በቀላሉ በማስተካከል እንግዲህ ቻናላችሁን ማሳደግ ትችላላችሁ። ወደ ቪዲዮ እንገባለን። እዚህ ጋር እንግዲህ የአፕሎድ ማድረጊያችሁ ምልክት አለች። ከፈለጋችሁ እዚህ ጋር ክሬት ማድረግ ትችላላችሁ። እኔ በቀላሉ እዚህ ጋር አፕሎድ ለዋለሁ። እንግዲህ የፈለኩትን ፋይል እመርጣለሁ። እንግዲህ አፕሎድ ወዳደረጋችሁበት ስፍራ ስትሄዱ አፕሎድ እያደረጋችሁ ሙሉ ለሙሉ መረጃችሁን ባስገባችሁ ቁጥር ታጋችሁን ካስተካከላችሁ ከዚህ በፊት አስተካክሉ ያልኳችሁን ሴቲንግ ላይሰንስ ካርድ ሰጣችሁ በኋላ ኢምቤድ ካደረጋችሁ በኋላ እንግዲህ ይሄኛው ሴቲንግ የመጀመሪያው ሴቲንግ ነው። ይሄ አላው ኢምቤዲንግ የሚለው ሴቲንግ መብራት አለበት። ለምን እንደሚበራ ምክንያቱም ነግራችኋለሁ። ምክንያቱም እንግዲህ ዩቲዩብ ለእናንተ የሚከፍላችሁ እንግዲህ በጉግል አድሰንስ አማካኝነት ስለሆነ የጉግል አድሰንስ ደግሞ በማስታወቂያ አማካኝነት ነው ወደ እናንተ ክፍያ የሚያመጣው። ከዩቲዩብ ጋር ተናቦ የሚሰራ ድርጅት ነው የጉግል አድሰንስ። አላው ኢምቤዲንግ ማድረግ ሰዎች የእናንተን ቪዲዮ በራሳቸው ዌብሳይት ላይ ማስተዋወቅ ይችላሉ። በዛ ሰዓት ሲስተዋወቅላችሁ ቪወሮቻችሁም ይጨምራሉ። ቻናላችሁን በቀላሉ ማደግ ይችላል። ቫይስ ቨርስ ገንዘብ አድ እያደረጋችሁ ነው ማለት ነው። አድ ሬቬኒያችሁን እየጨመራችሁ ነው። ስለዚህ ቪዲዮዎቹ በቀላሉ ማስታወቂያ ያገኛል ማለት ነው። ይሄ አላው ኢምቤዲንግ የሚለው ሴቲንግ መብራት አለበት። እዚሁ ላይሰንስ ላይ ያለው ሴቲንግ ነው። ከላይሰንስ በታች የምታገኙ ሴቲንግ ነው። ላይሰንስ እንግዲህ ስታንዳርድ ዩቲዩብ ላይሰንስ ሴቲንግ መሆን አለበት። ይሄ ሴቲንግ ካልበራ ኮሞን አትሪቢዩት የሆነ ላይሰንስ ከሆነ ዩቲዩብ ቻናላችሁ በቀላሉ እንግዲህ እየደከመ እየሞተ ይሄዳል ማለት ነው። ወይም ደግሞ ሰዎች በቀላሉ ቪዲዮቻችሁን ሊያዩት አይችሉም ማለት ነው። ቪወሮቻችሁ ይቀንሳል። ለዚህ ክሬቲቭ ኮሞንስ አትሪቢዩሽን የሚለውን ሴቲንግ ሳይሆን ዩቲዩብ ስታንዳርድ ላይሰንስ የሚለውን ሴቲንግ ማብራታችሁን አትርሱ። ከዚህ በፊት ቪዲዮ ሰርቻለሁ፣ አሳይቻችኋለሁ። አላው ኢምቤዲንግ የሚለው ሴቲንግ እንግዲህ እዚህ ጋር እንደምትመለከቱት ሰዎች በራሳቸው ቻናል ላይ በራሳቸው ዌብሳይታቸው ላይ የእናንተን ቪዲዮ በቀላሉ እያስተዋወቁ ለእናንተ እንግዲህ ብዙ ቪወሮቻችሁን ታሳድጉበታላችሁ። ይህንን ሴቲንግ በማብራት እነሱ ደግሞ በእናንተ ቪዲዮ ይጠቀማል። ዩቲዩብ ጉግል በእናንተ ቪዲዮ ይጠቀማል። ለእናንተም ደግሞ ዩቲዩብ ይከፍላችኋል ማለት ነው። በእንደዚህ አይነት አማካኝነት ነው እንግዲህ ሰርኪዩቱ ይሄ ነው። በእንደዚህ አይነት በዙሪያ ጠምጠም ነው እናንተ ገንዘብ የምታገኙት። ስለዚህ ይሄን አላው ኢምቤዲንግ የሚለውን ሴቲንግ ማብራታችሁን አትርሱ። በሁለተኛ ደረጃ የምናገኘው ሌላኛው ሴቲንግ ፐብሊሽ ቱ ሰብስክሪፕሽን ፊድ ኤንድ ኖቲፋይ ሰብስክራይበርስ ነው። እንግዲህ ይሄኛው ሴቲንግ የሚጠቅመው ለምንድን ነው ካላችሁኝ ውድ ተመልካቾቼ ሰብስክራይብ ያደረጓችሁ ሰዎች ይሄኛው ሴቲንግ ካልበራ አይደርሳቸውም ማለት ነው። የምትለቁት ቪዲዮ አይደርሳቸውም በቀላሉ የምትለቁት ቪዲዮ ቶሎ ቶሎ እንዲደርሳቸው እንግዲህ ይሄንን ሴቲንግ ማብራታችሁን አትርሱ። ለምንድን ነው
ቪዲዮ ፐብሊሽ ስታደርጉ ወይም ቪዲዮ ስትለቁ አፕሎድ ስታደርጉ ሰብስክራይብ ያደረጓችሁ ሰዎች ኦልም ያበሩ ሊኖሩ ይችላሉ፣ ኦልም ያላበሩ ሊኖሩ ይችላሉ። ስለዚህ ኦል ያበሩ ሰዎች በቀላሉ እንዲደርሳቸው ይሄኛውን ፐብሊሽ ቱ ሰብስክሪፕሽን ፊድ ኤንድ ኖቲፋይ ሰብስክራይበርስ የሚለውን አይከን ወይ ደግሞ የፕላስ አይከን እንዲ ማብራታችሁን አትርሱ። እንዲ በርቶ መቀመጥ አለበት ማለት ነው። ይሄ ከጠፋ በቀላሉ እንግዲህ ዲስትራክት እየሆናችሁን ወይም ደግሞ ቻናላችሁ ሊያድግ አይችልም። እናንተን ሰብስክራይብ ያደረጉት ጥቅም የላቸውም ማለት ነው። ምክንያቱም የእናንተ ቪዲዮ ለነሱ እየደረሳቸው አይደለም። ስለዚህ ይሄን ሴቲንግ ማብራታችሁን አትርሱ። ውድ ተመልካቾቼ የተመለከታችሁትን ይመስል ነበር። እንደወደዳችሁት አልጠራጠርም። በሌላ ቪዲዮ እስከምንገናኝ እስከዚያው መልካም ቆይታ ይሁንላችሁ። አዲስ የሆናችሁ የዩቲዩብ ቻናሌን ሰብስክራይብ ማድረጋችሁን አትርሱ። ዲስክሪፕሽን ላይ የምትፈልጉትን ነገር በኮሜንት ስራ አሳውቁኝ። እኔ ደግሞ በዲስክሪፕሽን በኩል አወራችኋለሁ። እንግዲህ ከዚህ በኋላ በላይቭ ቻት እንገናኛለን። ቪዲዮ እንደተመለከታችሁት ይመስል ነበር። በሌላ ቪዲዮ እስከምንገናኝ እስከዚያው መልካም ቆይታ ይሁንላችሁ። አመሰግናለሁ።